ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ ተመልካቾቻችን ሰላም አለይኩም ወራህመቱላሂ ወበረካቱ። ይህ ሴትነት ከጃሂልያ እስከ ጃሂልያ በሚል ርዕስ ይዘንላችሁ የመጣነው ፕሮግራም ነው። ሴት ልጅ በተለያዩ ዘመናት የነበራት ቦታ ምንድነው? ሴት ልጅ እንደ ሴትነቷ መሰጠት የሚገባት ክብርስ ምንድነው? ኢስላም ከሌሎች አስተሳሰቦች አንጻር የሰጣት ማንነትስ ምንድነው የሚለውን ለማየት እንሞክራለን። በመጀመሪያው ክፍላችን ግን አጠቃላይ ከረሱል ሰለላሁ ዐለይሂ ወሰለም መላክ በፊት ሴት ልጅ በህብረተሰቡ ዘንድ የምትዳኝበት መንገድ እናያለን። አላህ ሱብሓነሁ ወተዓላ የሰው ልጆችን መፍጠር የጀመረው ከአባታችን ከነብዩላህ አደም። ከነብዩላህ አደም መፈጠር በኋላ ደግሞ አላህ እናታችን ሐዋን ፈጠራት። ስለዚህ ሁለት የተለያዩ ጾታዎችን እንደ ሰው ልጅ ፈጥሮ ወደ ምድር እንዲወርዱ አደረገ ማለት ነው። የሰው ልጆችን ብቻ ሳይሆን ደግሞ ሌሎችንም ፍጡራን እንስሳትን፣ ሌሎችንም በርካታ ኢቭን ግዑዝ የሆኑ ነገሮችን አላህ ሱብሓነሁ ወተዓላ ጥንድ ጥንድ አድርጎ ፈጥሯልና ይሄ ደግሞ አላህ ሱብሓነሁ ወተዓላ የፈጠረበት ሁለት አድርጎ የፈጠረበት የራሱ የሆነ ህክማና ምክንያት አለው። የሰው ልጅ ከፍጡራን ሁሉ ምድርን ለማስተዳደር እቺን ዱንያ ለመምራት የተመረጠ ፍጡር ነው። ስለዚህ በተለያዩ ዘመናት በተለያዩ የአመለካከትና የአስተሳሰብ ዘይቤዎች ውስጥ ሰዎች ስለ ሁለቱ ጾታዎች ስለ ወንድና ስለ ሴት ጾታዎች የተለያየ አመለካከት ነበራቸው። ከነዚህ አስተሳሰቦቻቸው ተነስተው ደግሞ የሁለቱ ጾታዎች ያኗኗር ዘይቤ ሲወሰን ቆይቷል። ለምሳሌ የሴት ልጅ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ማህበረሰብ ብሎም ደግሞ ዓለማችን ላይ የዓለማችን አንድ አካል እንደመሆኗ የተለያዩ የህይወትና የኑሮ ዘይቤዎች ሲኖሯት ቆይቷል። ከማህበረሰቡ አስተሳሰብ በመነሳት ማለት ነው። አሁንም ዘመናችን ላይ የሴት ልጅን የቀን ተቀን የህይወት ያኗኗር ዘይቤዋን የሚወስኑ አስተሳሰቦችን እናገኛለን። ኢስላም ለሰው ልጆች የመጣ ትክክለኛ የሆነ ብቸኛ የህይወት መንገድ እንደመሆኑ ለሴት ልጅ የሰጠው ቦታ አለ። አላህ ሱብሓነሁ ወተዓላ ለሴት ልጅ የሰጣት ደረጃ ክብር አለ። ያንን ከማየታችን በፊት ግን ቀደምት ማህበረሰቦች ከረሱል ሰለላሁ ዐለይሂ ወሰለም መላክና ከእስልምና መስፋፋት በፊት የነበሩ ማህበረሰቦች ስለ ሴት ልጅ የነበራቸው እይታ ምን ይመስል ነበር? ሴትነት በእነሱ አረዳድ ምን ማለት ነበር የሚለውን ለማየት እንፈልጋለን። አጠገቤ የጋበዝኳት እንግዳይ ኢልሃም ሙራድ ትባላለች። ይህም ፕሮግራም አብረናችሁ ቆይታ የምናደርገው እኔ ኢልሃም አወልና እህቴ ኢልሃም ሙራድ እንሆናለን። ከአንድ ማህበረሰብ ላለው አመለካከት ወይም የዛ ማህበረሰብ ውስጥ የሰረጸ አስተሳሰብ መነሻው ወይም ደግሞ ያንን ሀሳብ የበለጠ የሚያንጸባርቁ ተብለው የሚታሰቡት የዛ ማህበረሰብ ምሁራን ተብለው የሚጠሩ ወይም ደግሞ ልሂቃን ተብለው የሚታሰቡ ሰዎች ናቸው እና ቀደምት ከረሱል ሰለላሁ ዐለይሂ ወሰለም በፊት የነበሩ ስልጣኔዎች አሉ፣ ሶሳይቲዎች አሉ። እነዛ ማህበረሰቦች ውስጥ የነበሩ ፈላስፎች፣ ምሁራን ስለ ሴትነት ይሰጡ የነበሩት ብያኔ ምን ነበር? ቢስሚላህ። እህቴ ኢልሃም ያልሽው ነገር እውነት ነው። የአንድን ማህበረሰብ አስተሳሰብን ለመመዘን መጀመሪያ የምናየው ማህበረሰቡ ላይ አሉ የሚባሉ ልሂቃን ተማሩ አሉ የምንላቸውን ሰዎች ነው እና የግሪክ ስልጣኔ ጋር ስንመጣ በዋናነት የሚጠቀስ ፈላስፋ አለ፣ አርስቶትል ይባላል እና አርስቶትል የምዕራባውያን የፍልስፍና አባት በመባል ነው የሚታወቀው እና ይህ አርስቶትል እስካሁንም ድረስ ለብዙ ነገሮች እንደ ማጣቀሻ የምንጠቀመው ፈላስፋ ነው። ባዮሎጂ ላይ፣ ፊዚክስ ላይ እንዲሁም ሎጂክ፣ ዞሎጂ የተለያዩ የትምህርት ዘርፎች ላይ ስቲል እስካሁን ድረስ ብዙ አሻራዎችን አሳልፎ ለተለያዩ ትምህርት ዘርፎች የቻለ ፈላስፋ ነው እና ይገርምሻል፣ እነዚህ ሁሉ ነገሮች ላይ እንዲ አሻራ ኖሮት እንኳን ለሴት ልጅ የነበረው አመለካከት በጣም የሚገርም ነው እና በጣም የተገረምኩት ይህን ነገር ሳነብ ምን ይላል፣ ሴት ልጅ ማለት እድገቷን ያልጨረሰች ወንድ እድገቱን ሳይጨርስ ሲቀር ሴት ይሆናል ማለት ነው። ከዚህ ማለት እኔ አንደርስታንድ የማደርገው ነገር ሴት ልጅ የጎደላት ነገር አይደለም፣ የተሟላች አይደለችም። የሆነ ነገር ሲጎለው ወንድ ሴት ይሆናል ማለት ነው፣ የተሟላ ደግሞ ወንድ ይሆናል ማለት ነው። እና እዚህኛውን ቃሉን እሱም ራሱ ድጋሚ ለማስረገጥ ምን ይላል፣ ሴት ልጅ ምንድነች ብሎ ያወራል፣ ተፈጥሮ የበደላት ነገር አለ፣ የሆነ ነገር ይጎላታል። እና ሴት ልጅ መሆን የምትችለው ቤት ውስጥ ብቻ ነው፣ ልጆቿን ማሳደግ፣ ቤቷ ውስጥ ያለውን ነገር እንጂ ከዛ ያለፈ ነገር ለመስራት ተፈጥሮ የሰጣት አእምሮ በቂ አይደለም።
ሶስት ሴት ልጅ መሆን ያለበት ሁሉ ጊዜ ታዛዥ፣ ሁሉ ጊዜ ቤት ውስጥ መቀመጥ ያለበት፣ ከዛ አልፋ ራሷ አስባ ሰርታ የምትቀይረው ነገር ምንም ነገር የለም ብሎ ነው የሚያስበው። የአእምሮ እድገቷ የተገደበ ስለሆነ የትየቱንም ያህል ብትመጥቅ የቱንም ያህል እውቀት ቢኖራት ራሷን ዴቨሎፕ እንኳን ብታደርግ ሁሌ ከወንድ በታች ናት፣ ምክንያቱም ጎዶሎ ናት የሚል በጣም ነው የሚገርመው። እና ፕላስ ደግሞ ምን ይላል መሰለሽ፣ የሴት ልጅ ደረጃ ሴትና ወንድን ሲያወዳድራቸው ሰሪና አሰሪ፣ ኦኬ፣ ባሪያና ባሪያ አሳዳሪ። እንግዲህ እዚህ ጋር ባሪያው ማለት ሴት ነች፣ እንግዲህ ሰራተኛው ማለት ሴት ነች። እና ከበላይ ሁል ጊዜ ከላዩ ጋይድ የሚያደርጋትና የሚነግራት የሚያስተካክላት ነገር የሚያስብላት ወንድ ነው። እሷ ጀስት ፎሎወር ነች፣ ዝም ብላ መከተል፣ ስር የተባለችውን መስራት እንጂ ማሰቢያ አእምሮ የላትም ብለው ነበር የሚያስቡት። እና እንግዲህ ታላቅ ፈላስፋ የምዕራባውያን የፍልስፍና አባት ተብሎ የሚጠቀሰው አርስቶትል እንደዚህ አይነት በጣም ታዋቂ አለው ማለት በጣም ነው የሚከብደው ፈላስፋ እና በጣም የገረመው የሚገርም ሀሳብ ነው እዚህ ጋ። ሌላው የግሪክ ፈላስፋ ማን ነው? ሶቅራትስ። ሶክራተስም ከአርስቶትል በኋላ የመጣ ትልቅ ፈላስፋ ተደርጎ የሚቆጠር ነው እና የእሱ አመለካከት ደግሞ ከሱ የመጣው ተብሎ የሚወራው አስተሳሰብ ምንድን ነው? ሴት ልጅ ማለት በጣም ወራዳ የሆነች ናት። ህብረተሰብ ውስጥ የሚፈጠር ማንኛውም አይነት ችግር፣ መጥፎ የሆነ ነገር ሁሉ የሚመነጨው ከሴት ነው። እዚህ እዛ ሶሳይቲ ውስጥ ያሉ ሴቶች ሁሌ የሴት የችግር መንስኤዎች ናቸው፣ ከሴት ጥሩ ነገር ሊገኝ አይችልም የሚል ድምዳሜው ላይ ያለው ማብራሪያ ነበረው እና በቃ ችግር ከመጣ ድርቅ ከመጣ ህመም ካጋጠመው አንድ ሰው እዛ እሱ ጋር የምትኖረው ሴት ናት። በቃ ያንን ነገር የምታመጣበት የመጥፎ ነገር መንስኤ ስለሆነች ማለት ነው። ሌላ ምን የሚል አገላለጽ አግኝቻለሁ፣ ሴት ማለት ልክ እንደ መርዛማ ዛፍ ናት። የምታምር መርዛማ የሆነች ዛፍ ናት እና ወፎቻችን ዛፍ ሳያት ያምራቸዋል፣ ፍሬዋ ያምራቸዋል። ሲበሏት ግን መርዟ ውስጧ ያለ መርዝ ይገላቸዋል። እና በቃ ሴት ማለት እንደዛ ናት። ከላይ ብቻ አላህ አሳምሮ የፈጠራት ነገር ናት። ከዛ ግን ምንም ጥቅም የሌላት ለምድራችን ጉዳት ብቻ ይዛ የመጣች ፍጥረት ናት የሚል አስተሳሰብ ነው። እና ትልልቅ ፈላስፎች ናቸው ለብዙ ነገር እንደ ሪፈረንስ የሚቆጠሩ እና ያኔ የነበረው የማህበረሰቡ አስተሳሰብ እንደዚህ አይነት ነበር። እና በጣም ነው የሚገርመው አሁን አንቺ ስታስቢው አንድ የሆነ ነገር ሲፈጠር እንኳን ካለ ፐርፐስ ካለ ጥቅም የተፈጠረ ነገር የለም እና ሙሉ በሙሉ ደምድመው መጥፎ ነገር ብቻ ነው ከእሷ ሽር ብቻ ነው የሚመጣ ብሎ ማሰብ ራሱ በጣም ከባድና የሚገርም ነገር ነው። ሌላኛው ፈላስፋ አለ፣ በጣም የሚታወቅ ፕሌቶ ማለት ነው። የአርስቶትል አስተማሪ የነበረ ነው እና ፕሌቶ ለሴት ልጅ ያለው አስተሳሰብ ምንድን ነው? ሴት ልጅ የተፈጠረችው ይላል ከወንድ መጥፎና ደካማ ጎን ነው። ሲ ይሄ ማለት አሁን ከዚህ የሚገነዘበው ምንድን ነው ተቀያለች? አንድ ወንድ የሆነ ነገር ሲያጠፋ ወይ የሆነ ድክመት ሲኖርበት የእሱ ችግር አይደለም፣ ከእናቱ የወሰደው ነፍስ ነው። ገባሽ? ከሴት የሴት ነው እንግዲህ መጥፎ ነገር ወይ ኔጌቲቭ ነገር መገለጫ የዋን ነው ብለናል፣ የሴት ነው። ለዛ አንድ ወንድ ሲያጠፋ እሱ ብሌም አይደረግም፣ ከእናቱ የወሰደው ነፍስ ነው፣ ከእናቱ የወሰደው ነገር ነው። መጥፎ መጥፎ ነገሮች ሁሉ ያሉት ሴት ጋር ነው በሙሉ፣ ጥሩ ጥሩ ነገሮች ያሉት ወንድ ጋር ነው በሙሉ ማለት ነው። በቃ 100% ኔጌቲቭ ነገር ሴት ጋር ነው፣ 100% ፖዚቲቭ ነገር ደግሞ ወንድ ጋር ነው ተብሎ ነው የሚታሰበው። እንግዲህ ማህበረሰቡ አሉ የሚባሉ ፈላስፋዎች፣ ትልልቅ ፈላስፋዎች እንግዲህ ለግሪክ ማህበረሰብ አሁን የግሪክ ስልጣኔ ስንል አለማችን ላይ ከድሮም ጀምሮ ስትሪ መጽሐፋችን ላይ በጣም ስንማር ያደግነው ነገር ነው እና በጣም ስልጣኔዎችን ለአለም ያበረከተች አገር ነች። እና ይሄ ግሪክ ውስጥ ያሉ ፈላስፋዎች ብቻ ናቸው ብለን አንወስዳቸውም። ለዓለም ብዙ ያበረከቱ በዓለም ደረጃ የታወቁ ፈላስፋዎች እንደዚህ የሚሉ ከሆነ አጠቃላይ የግሪክ ማህበረሰብ ደግሞ ለሴት ምን አይነት አመለካከትና ቦታ ነበራቸው ብለን ስናይ እንደ ሲቪላይዜሽን እንደ ሲቪላይዜሽንም ማለት ነው ስናይ እንዴት ነው መሰለሽ፣ ሴት ልጅ እንደ ማንኛውም እቃ ናት። ገባሽ? እቃ እንግዲህ ሴት ነች፣ እንግዲህ ሰው ነች እኮ እንግዲህ እንደ ማንኛውም እቃ ትሸጥና ትገዛ ነበር እነሱ ጋር ዋትኤቨር ልክ እንደ ኖርማል እቃ ማለት ነው። ለሆኑ ምሳሌ ይህን ስክሪፕቱን ሊሸጥልሽ ይችላለሁ እና ልትገዥን ትችላለች። ልክ እንደዛ ነበር ሴት ልጅ የምትታየው የነበረው እነሱ ጋር። ፕላስ ደግሞ በጣም የሚገርምሽ ነገር እንዴት ሲጫወቱ ቁማር ማስያዣ ነበር የሚያደርጓት። አሲፍ አንቺ እኮ ቁማር ሜይ ቢ ሲያስይዙ እንግዲህ ቁማር ልክ የሆነ ነገር ባይሆንም በብር ማስያዝ ይችላሉ፣ ግን ቁማርን የሚያስይዙት የነበረው ከብሩ ያነሰ ቫሉ ያላት ሴት ስለሆነች ብራቸውን ስለሚፈልጉት በብራቸው ቁማር አያስይዙ፣ በሴት ልጅ ኦር በሚስታቸው ቁማርን ያስይዙ ነበር። ፕላስ ደግሞ ምን ያደርጉ ነበር መሰለሽ፣ ልክ እንደ ስጦታ ለፈለጉት ሰው ማበርከት ይችላሉ። ደግሞ ፋምሰን የፈለጉትን ጊፍት ተነስቼ ብሰጥሽ ለምን ሰጥናት ብሎ የሚጠይቀኝ ሰው የለም። ልክ እንደዛ ሴት ልጅ እንደ ጊፍት ነበር የሚያደርጓት። በቃ ተነስተው በቃ እንደ ስጦታ እንደ እቃ ማለት ነው ውሰችው፣ ወስዷል። ያ ሰው እንደፈለገ ሊያደርገው ይችላል፣ ዝም ብሎ ነው የሚሰጥ። መካከላቸው ላይ ያለውን ግንኙነት ማሳለጫ ነው፣ ማሳለጫ ብቻ ነው ያላቸው ሙዓመላ
በቃ ስጦታ እየተሰጣጡ እነዚህ ነው። ለምሳሌ አንድ ስጦታ ላንቺ ብሰጥሽ ስጦታ ምን ጋር አደረሽው? ምን ሰራሽ? በፊት አልጠየቅሽ ማለት ስጦታ ነው ሰጥቼሻለሁ። ልክ እንደዛ ሴት ልጅ አንስቶ እንደ ስጦታ ይሰጧት ነበር። እና ይሄ እንግዲህ ግሪክ አሉ የሚባሉ ስልጣኔዎች አለማችን ላይ ከነበሩ ስልጣኔዎች ቀደም ስልጣኔዎች ነው። እና ኢቭን ለሴት ልጅ የነበራቸው አስተሳሰብ እንጂ ከሆነ በጣም ነው የሚገርመው። እና ቀጣዩ ደግሞ የሮም ሲቪላይዜሽን ነው፣ የሮማውያን ስልጣኔ ከግሪክን ተከትሎ የመጣው። እነሱም በጣም እውቅ የሆነ ስልጣኔ ነው፣ ብዙ አዳዲስ ነገሮችን ያስገኘ ስልጣኔ ተብሎ ነው የሚቆጠረው። እና ሮማውያን የስልጣኔያቸው መነሻ ሰዓት ላይ የነበራቸው የሴት ልጅ አመለካከት ምን ነበር? ሴት ልጅ ማለት ከግሪክ ጋር ይመሳሰላል፣ ንብረት ናት። ከንብረት የተሻለ ዋጋ የላትም። ለምሳሌ ባለቤቷ ከሆነ አንድ ሰው ይችን ሚስቱን የፈለገውን ነገር ሊያደርጋት ይችላል፣ ደስ ያለውን ነገር ማለት ነው። ከፈለገ እንዳልሹ ለሰው ይሰጣታል። ከፈለገ ሮማውያን ጋር ምን የማድረጉላ ስልጣን ነበረው? የመግደሉላ ስልጣን ነው። ደስ ባለው ሰዓት ይነሳና በቃ ታስፈልገኝ ካሁን በኋላ ምናልባት በጣም ቀለብ ለመቀነስ ኢኮኖሚም ለመቀነስ ሲፈልግ አጠገቡ ያለችዋን ሴት መግደል ይችላል። ማንም አይጠይቀውም። ለምሳሌ አሁን አንቺ አንድ ጉንዳን ብትገይ ማን ይጠይቅሻል? ምናልባት አላህ ይጠይቅሽ እንደሆነ እንጂ ጉንዳን ለምን ገደልሽ፣ እንዴት ገደልሽ፣ ምን ፍርድ ቤት አትቆሚ። ልክ እንደዛ እነሱም የገዛ ንብረቱ ናት። የፈለገውን ቢያቃጥላት፣ ቢሰቅላት፣ ቢገድላት የራሱ መገልገያ እቃ ነች ተብሎ ነው ይታሰብ የነበረው። እና ይህ ስልጣኔያቸው እያደገ ሲመጣ ሞር እየጨመረ ሲመጣ አስተሳሰቦች እየተቀየሩ መጡ። መጀመሪያ የተነሳበት ሌቭል ግን በጣም የዘቀጠ ነበር። ኢቭን ሮማውያን ስብሰባ ሁላ አካሂደዋል በሴት ጉዳይ ላይ። እና የስብሰባው አጀንዳ ምንድን ነው? ሴት ልጅ በጣም የተዋረደች ከወንድ ያነሰች ነገር ስለሆነች ማውራት የለባትም። ማውራቷ የሚያስፈልግበት ሰዓት ላይ ካልሆነ በስተቀር መናገር የለባትም። አስፈላጊ አይደለም። በፈለገች ሰዓት ተነስታ መናገር አትችልም። መሳቅ የለባትም ጭራሽ። አዎ መሳቅ የወንድ ነው። ሴት ልጅ መሳቅ የለባትም። ለምን ትስቃለች ተብሎ ይታሰባል። ስጋ አትበላም። ስጋ ወንዶች ናቸው የሚበሉት እንጂ እሷ ሌላ አትክልት ምናምን ነው የምትበላው እንጂ ስጋ የተከበረ ምግብ ነው፣ ሴት መንካት የለባትም የሚል አስተሳሰብ ነበርና ኢቭን እንዳትናገር ምን ያደርጉ ነበር? ከብረት የተሰራ የሆነ እንትን አፋቸው በዛ ይዘጓቸው ነበር እና እሱ ሲከፈት ብቻ የምትናገረው ልክ እንደሆነ ኦፕሬቲንግ ማሽን ማለት ነው። በቃ በፈለጉ ሰዓት ይከፍታል። ማሽን ማለት እንስሳ ራሱ የተሻለ መብት አለው፣ ነፃነት አለው አይደል? ይንቀሳቀሳል፣ ይጮሃል፣ ይተኛል፣ ይነሳል። ሴት ልጅ ግን ከዛ በጣም ያነሰ የሆነ ቫልዩ ነበራት እና ከዛ ተነስቶ ስልጣኔው እያደገ ሲመጣ የተሻለ ነገሮች እየተፈጠሩ ሲመጡ ለሴት ልጆች ቦታ መሰጠት ተጀመረ። በተወሰነ መልኩ ነፃነት መሰጠት ተጀመረ። ሴቶች ወጥተው እንዲሰሩ የማድረግ ነገር መጣና ያ ደግሞ ወደ ምን አመራ? ኤክስትሪም ወደ ሆነ ወደዛኛው ጽንፍ እየሄደ መጣ። ሴቶች ወጥተው መስራት ሲጀምሩ፣ ነፃነን የሚል አስተሳሰብ ማራመድ ሲጀምሩ፣ ይሄ ጥሩ ሆኖ እንዳለ ሳለ ግን ምንድነው እየተፈጠረ የመጣው? በጣም ተለጠጠ ወደዛኛው። አሁን ዛሬ ዘመናችን ላይ እንደምናየው ማለት ነው። በጣም የተለጠጠ አመለካከት ኖራቸውና ምን ድረስ ደረሰ? ኢኮኖሚካሊ ሙሉ ለሙሉ ኢንዲፔንደንት ናቸው። ሴት ልጅ ከወንድ እኩል ሰርታ ስለምትገባ ኢኮኖሚካሊም ከወንድ የምትፈልገው ነገር ስለሌለ ትዳር መመስረት የሚባል ነገር አስፈላጊነት የለውም የሚል አይነት ደረጃ ላይ ተደረሰ። ለምን ትዳር ይመሰረታል? ሴትም ተሰርታ ትገባለች፣ ራሷን ታስተዳድራለች፣ ወንድም ራሱን ያስተዳድራል። ለምን ብሎ ትዳር ይመሰረታሉ? ምክንያቱም ያኔ ትዳር ይመሰረት የነበረው ከዛ በፊት ወንዱ ይሰራል፣ ከዛ ሴት ጥገኛ ናት እሱ ላይ እሷን ለማስተዳደር ሲባል ነበርና ያ ደግሞ ትዳር አለመመስረት ቤተሰብ አለመመስረት የሚባለው ህይወት ደግሞ ወደ ምን ያመራል? በእርግጠኝነት ወደ ዚና ያመራል። ምክንያቱም አላህ ሱብሃነሁ ወተዓላ ናቹራሊ የፈጠረው ነገር ነው። ስለዚህ ያንን ናቹራሊ የተፈጠረን ነገር ለማስተናገድ ሲባል ወደ ዚና ህይወት ይገባሉ ወንድም ሴትም። ኢቭን ምን ደረጃ ደርሶ ነበር? ሴት ልጅ እድሜዋን ሁሉ አመት ቆጥራ ባገባቻቸው ሴቶች ባገባቻቸው ወንዶች ቁጥር ነው ታገባለች ትፈታለች፣ ታገባለች ትፈታለች፣ ከፈለገች አታገባም አይነት ደረጃ ላይ ደረሰና እድሜዋን የምትቆጥረው በቃ ስንት ባል አግብቻለሁ ብላ አንዳንድ ሊጠፋባት ሁላ ይችላል። እዛ ደረጃ ላይ ደረሰ። ዚና በጣም ተስፋፋ። ሐራም ነገሮች ፈሳድ ምንላቸው አሁን እንደ ፈሳድ አንደርስታንድ የምናደርጋቸው ነገሮች በጣም ሶሳይቲውን መበከል ጀመሩ። ምሳሌ ሴት እርቃኗን መንገድ ላይ ትሄዳለች። ኢቭን መዋኛ ገንዳ ውስጥ ሴትም ወንድም እኩል ገብቶ ነው የሚዋኘው፣ በዛ ስልጣኔ ውስጥ ማለት ነው። እና መጨረሻ ላይ እንደውም ለስልጣኔው ማብቃት ማክተም ምክንያት የሆነው ይሄ ነው። ምክንያቱም ሶሳይቲው ሞራል የሚባል ነገር እሴት የሚባል ነገር መርህ የሚባል ነገር የለውም። ሁሉም ነገር ልቅ እየሆነ ሲመጣ ስልጣናቸው እያከተመለትና እያለቀ
መጣ ማለት ነው። አሁን ይሁን የሮማንስ ቪላይዜሽን ስትነግረኝ በጣም ይገርመኝ። እንግዲህ ሌላ ስልጣኔዎች ላይ ከምናየው በለጠ ዘግናኝ የሆነ ነገር ነው ያላቸውና ይሄ ወደ ሰለጠን ብለው ማሰብ ሳይጀምሩ በፊት መጀመሪያ ሴት ጭቆና ላይ ያለው ሴት ልጅ በጣም ትጭቆን ነበር እንዳልሽውና ኢቭን ጥፋት ሲያጠፉ ሴቶችን መቅጫ መንገድ ብለው የሚያስቀምጡት ምንድነው? በፈላ ዘይት ነበር ሰውነቷን የሚያቃጥሏት የነበረው። ኢማጂን እንግዲህ ሜቢ ስትቃጠል እነሱ ፔኗን እንደ መዝናኛ አድርገው ሊወስዱት የሚችሉበት አይነት ሁኔታ ላይ ነበርና ሴት ልጅ እንዳልሽው ደግሞ ምንም አይነት ምቾትን ሚገባት ፍጡር አይደለችም። ሁሌ መልፋትን ለዛም ነው ስጋ እንዳትበላ ይከለክሏት። ገባሽ? እነሱ ስጋን ቫልዩ የሚሰጡት ነገር ስለነበርና ምን ያደርጋሉ? ለመጓጓዣነት እንኳን እነ ፈረስ ምናምን ለተወሰነ ኪሎ ሜትር ወይ ለተወሰነ የተገደበ ርቀት አለ ሴት ልጅ መጓጓዣ መጠቀም የምትችለው ከዚህ እስከዚህ ነው። ከዛ ካለፈ ወርዳ በእግሯ ነው የምትሄደው። ቢኮዝ ምቾት የሚባለው ነገር ለሴት አልተፈጠረም፣ ለሴት ልጅ አልተፈጠረም። ሁሌ መልፋት አለባት የሚል እሳቤ ነበራቸው እና ፕላስ ሌላም ሲቀጧቸው ምን ያደርጓቸው ነበር መሰለሽ? ሁሉ በፈረስ ጭራ ላይ ያስሯቸው ነበር። እና ፈረሱ ሴቶቹን እንግዲህ አስቢ፣ ኢማጂን እንግዲህ ሰውን ሴትን አስረዋት ፈረሱ ሲሮጥ በቃ እዛው ፍቆ እዛው እየሮጠ ይገላታል ማለት ነው። እና ይሄን ያክል ጭካኔ ላይ የደረሱበት ጊዜ ነበር። እና እንዳልሽውም ሰለጠን ብለው ሀሳባቸው ሲቀየር ወደዛ ጽንፍ ሲሄዱ ምን ማድረግ ጀመሩ? ይሄ ፋሚሊ ላይፍ የምትይው ነገር እውነትሽን ነው፣ በቃ ትዳራቸውን አይፈልጉትም፣ ካገቡም መፋታት ነው። ሚዛናዊነት ስለሌለ ወደዛኛው በአንድ ወደዛኛው ጥግ ሄዱና ምንድን ነው የተፈጠረው መሰለሽ? እንዳልሽው ትዳራቸውን በእድሜያቸውን በትዳራቸውና በፍቻቸው ቁጥር ነው የሚቆጥሩት። እና አንዷ ሴት ላይ ያገኘሁት ምን መሰለሽ? ስታገባ 23ኛ ባሏ ነበር፣ ለእሱ ደግሞ ሰው 21ኛ ሚስቱ ነበረች። እና ምን ያህል አመት ነው 23 አመት? የ23 ሜይ ቢ እንግዲህ ሁን አስቢው፣ 30 አመት ምናምን ይኖራል ሊሆን ይችላል። እና እስኪ ብሉ ሂጃብሽን እንኳን እያወጣሽ ብጥ እንኳን እስኪ በአንድ 23 ሂጃብ መኖር ማለት በጣም ከባድ ነገር ነው። እና ትዳር ይሄ ፋሚሊ የሚባለውን ነገር ምንም አይነት ቫሊዩ ቦታ ያልሰጡት ነገር ነው። እና አቬሬጅ አንድ ሴት 8 አመት ከኖረች ሚኒመም በቃ አትፈታም ምናምን ከተባለ 5 ባሎች አሏት። አስቡ እንግዲህ ትንሹ ማለት ነው፣ በጣም ትንሹ ነው። በቃ በአቬሬጅ በ8 አመት ውስጥ 5 ሚስት ያላት አምስት ባል ያላት። ይሄ እኮ የሚያሳየው በዛኛውም ሳይድ ስታየው የወንዱ ማህበረሰብ ብቻ ሳይሆን የሴቱን ማህበረሰብ ማህበረሽ ምትወቅሽ አምስት ባል ከዛ በላይ ባል የማግባት ሞራል ዝግጁነት ያላት ሴት ማለት በቃ አብሮ ነው የዘቀጠው ማህበረሰቡ። እንደ ስልጣኔም ደግሞ ይወራለታል። አሁን ይሄ በምን በኩል ነው ስልጣኔ የሆነው? እኔ በምን አይነት መልኩ አሰቡት ብሎ ለማሰብ ራሱ ከባድ ነገር ነው ይህን ነገር ስታየው። እና ሌላኛው አለማችን ላይ አለ ከሚባል ስልጣኔ መካከል ደግሞ አንዱ ግብጽ ነው። እና ግብጽ ቁርአን ላይም የምስሎች ሲቪላይዜሽን ብዙ ቦታ የምናውቀው ነው ነገር ነው። እና ግብፃውያን ዘንድ እንዴት ነበር መሰለሽ? በጣም ይገርማል። የነሱ ደግሞ ምን የሚል ሳቢያ ያላቸው መሰለሽ? ለአባይ ካልገበርን ሚስት ካልሰጠነው በየአመቱ የተወሰኑ ሴቶች ይመረጡና ለወንዙ ለአባይ ማለት ነው። ያስቃላ ሀሳቡ ራሱ። ካልገበርና ካልሰጠን ጦርነት፣ በሽታ፣ ድርቅ፣ የተለያየ ነገር ሊመጣ ስለሚችል ይባልና በየአመቱ የሚመረጡ ሴቶች አሉ። ለአባይ የሚሆኑ ለአባይ ማለት ነው። ቆንጆ ቆንጆ ሴቶች እንግዲህ ተንከባክበዋቸው ምን ብለዋቸው ይመጣሉ። ጥሩ ጥሩ ልብስ ያለብሷቸዋል፣ ያጋጌጧቸዋል። የሚያደርጉት ነገር አድርገው አስተካክለው በደንብ አድርገው የሚገባ አድርገው እንደ ቁርባን አድርገሽ ትወስጂ ትችያለሽ። እና አንስተው እዛ አባይ ውስጥ ይወረውሯቸዋል። እና ይሄ መወርወር ብቻ ሳይሆን ይሄ አስተሳሰባቸው ራሱ በጣም የሚገርምሽ ነገር ነው። እና አባይ እንዴት አድርጎ ውሃ እንዴት አድርጎ ሚስት ይፈልጋል? አንድ ሲጀመር፣ ሁለተኛ ነገር ደግሞ ምንም ራሽናል የማይገናኝን ነገር ሎጂካል ያልሆነ ነገር ፕላስ ጭካኔያቸውንም እዚህ ላይ ማየት እንችላለን። አስቢው እንግዲህ በህይወት ያለችን ሴት እንግዲህ አንስተሽ ወንዝ ውስጥ ስትወረውሪያት ማለት ነው፣ ዳግም ላታገኛት እና የሚያስቡት ሀሳብ ራሱ አስተሳሰባቸው ራሱ ምን ያክል ግራ የገባው እንደነበር የሚያሳይ ነገር ነው ይሄኛው። ፕላስ ደግሞ ሌላኛው ወደ ፋርስ ስንሄድ ደግሞ የፋርስ ስልጣኔ ላይ ደግሞ እንዴት ነበር መሰለሽ? አንድ ወንድ ሴት ላይ የፈለገውን አይነት ሙሉ በሙሉ መብት አለው። ለምሳሌ ወንድም እህቱ ላይ፣ ባል ሚስቱ ላይ፣ አባት ልጁ ላይ ማለት ነው ሙሉ በሙሉ መብት አለው። ስልሽ መግደል ከፈለገ ይገላታል፣ እሺ ብላ ትገደላለች። መደብደብ ከፈለገ ይደበድባታል። ምግብ እንዳትበላ መከልከል ከፈለገ ይከለክላታል። ዋት ኤቨር የሚፈልገው ነገር ያዛታል። የእሷ ስራ ምንድን ነው? እሺ ብሎ መፈጸም ነው። ምንም ሌላ መብት የላት እና የፈለገውን አይነት ቢያደርጋት እንደፈለገ ቢያደርጋት የሚጠይቅ ማንም አካል የለም።
መብቱ ነው ተብሎ ስለሚታሰብ ማለት ነው። ለምሳሌ የሆነ እቃ ብሰጥሽ ያንን እቃ እንደፈለግሽ ልታረጊው ትችያለሽ እና ማንም የሚጠይቅሽ የለም። ልክ እንደዛ ፋርሳውን ስንል እኮ ማቴሪያሊ ከነበሩት በጣም የሚነገርለት ስልጣኔ ነው። ያኔ ከነበረው ሲስተም አንጻር ያደገ የሚባል ስልጣኔ ነው። ወደ ምስራቁ ራሱ ስትመጪ፣ ወደ ቻይና፣ ህንድ ስትመጪ አሁንም ተመሳሳይ ነገር ነው የምታገኘው። አለማችን ላይ ቻይና ውስጥ ሴት ልጅን ከነ ህይወቷ አይቀብሯት ነበር። እያየች እየሰማች ምናምን ከነ ህይወቷ መቅበር። ህንድ ውስጥ ሴትን ማቃጠል ይሰበስቡና ከነ ህይወታቸው ያቃጥሏቸዋል። እንደ አይነት ትራዲሽን አለ። እንደውም ህንድ ውስጥ አሁንም ድረስ ያለ ባህላቸው ምንድን ነው? ሴት ልጅ አንድ ቤተሰብ ውስጥ የምትቆጠረው እንደ ሸክም ነው። ማለት እንደ የሆነ ውርደት ነው የምትቆጠረው እና ሴት መውለድ አይፈልጉም። ከዛ የተነሳ ደግሞ ሸክም ስለሆነች እሷን ሊያገባ የመጣ ሰው በጣም ትልቅ ውለታ ፌቨር እየሰራ ነው ለቤተሰቡ ተብሎ ስለሚታሰብ ሙሉ ወጪውን የሚሸፍነው የሴት ቤተሰብ ነው። የሰርጉን ወጪ ኢቭን ለወንድ መህር ላይ ይከፍላሉ። ለወንዱ መህር ሴት ነው የምትከፍለው እና ውርደት ተደርጎ ስለሚታሰብ እና ሴት ሲወልዱ የሚታያቸው ኢኮኖሚካሊ የምታመጣባቸው ጫና የሚገጥማቸው ነገር ነው የሚመጣባቸው እና ሴት መውለድ እንደ ትልቅ የሆነ የውርደት ምንጭ ተደርጎ ነው ይታሰብ የነበረው እና አብዛኞቹ ከነዚህ ውጪ የነበሩ ህብረተሰቡ ጋር የነበረ እንደ ማህበረሰብ የነበረው ከእስላም መስፋፋት በፊት የነበረው ሀሳብ ይሄ ነው። ስለ ሴትነት የነበረው አረዳድ ይህን ይመስላል። ይሄ እኮ በጣም ነው የሚገርመው። ይሉ በተለይ የማቃጠል ያልሽ ቦታ ላይ በጣም ነው የገረመኝ። ስፔሻሊ ስቲልም ያለ ነገር ነው። ባሏ ሲሞት ከእሱ ጋር አብራ ትቃጠላለች። ይሄ ማለት ከሆነ ከዚህ መረዳው ምንድን ተቀለሽ፣ ሴት የምትኖርበት ፐርፐስ የላትም፣ የምታሳካው ነገር የላትም። እሷ የምትኖረው ባሏ ካለ ባሏ የሆነ ቦታ እንዲደርስ መንሰላል ወይ መዳረሻ ሚንስ ነች እንጂ ራሷን ችላ የምትንቀሳቀስ ወይም የምትኖር ፍጡር ነች ብለው ስለማያስቡ ነው። ገባሽ? ባሏ ከሞተ ምንም የምትሰራው ስራ የላትም። እሷ መሞት አለበት። እሷ ሲሞት እሱ ሲቃጠል ከእሱ ጋር አብራ ትቃጠላለች ብለው ነው የሚያስቡት። እና እስካሁን በአጠቃላይ አለማችን ላይ አሉ የሚባሉ ታላላቅ ስልጣኔዎችን እንዲሁም አሉ የሚባሉ ትልልቅ ፈላስፎች እስካሁን ድረስ እንደ ማጣቀሻ የምንጠቀማቸውን ፈላስፎች ምን አይነት አመለካከት ለሴት ልጅ ነበራቸው፣ ቫሊዋቸውስ ምን አይነት ቫሊዩ ሰጥተዋታል የሚለውን ነገር በተወሰነ መልኩ ለመዳሰስ ሞክረን ነበር። ኢንሻአላህ በሚቀጥለው ፕሮግራማችን ደግሞ ሴት ልጅ አሁን ያየነው በስልጣኔው አንጻር ነው። ሃይማኖት አለን ብለው የሚያስቡ እና አይሁዳውያን እና ክርስቲያን ጋር ፕላስ ደግሞ ጣዖት አምላኪያን አረቦች ጋር ደግሞ ምን አይነት ቦታ አላት? ያው ሃይማኖት ስላላቸው ከነዛ የተሻለ ቦታ ነበራት ወይ ሴት ወይስ እንደዛው ነው ወይስ ከዛ ይባስ ነው የሚለውን ነገር በተወሰነ መልኩ ለመዳሰስ እንሞክራለን። ስለተከታተላችሁ ጀዛኩሙላሁ ኸይረን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።